ሰላም ሰላም ጤና ይስጥልኝ እንደምን እስኪ ገባ ገባ በሉና አንድ አጠር ያለ መልእክት አለኝ ከአስር ምናም ደቂቃ የማይበልጥ ማለት ነው ግን በጣም ወሳኝ የሆነ መልእክት ማለት ነው ገባ ገባ በሉ መልእክቱ ሼር ያስፈልገዋል ምክንያቱ ሁሉም ሰው እንዲሰማ በሁሉም ሰው ላይ እንዲደርስ እፈልጋለሁ ይንን መልእክት ማለት ነው ሰላም ሰላም ሁላችሁም እንኳን እንደና መጣችሁ እስኪ አንድ ሁላችሁም ባላችሁበት ሆናችሁ ሼር አድርጉልኝ ይህን መልእክት ኦኬ ዛሬውን መልእክቴ አጠር ያለ መልእክት ነው ግን ወሳኝ መልእክት ምንድን ነው መልእክቱ እንግዲህ እንደሚታወቀው ሳውዲ አረቢያ በባህርም ሆን በኮንትራት በተለያዩ ነገሮችን የኢትዮጵያን ዜጎች በቀን ብዙ ብዙ በሚባል ሁኔታ ታስተናግዳለች ከዚሁ ባሻገር ደግሞ በባህር የሚገባውን ወጣት በጣም ብዙ ወጣት ነው በቀን ስንት ነው የሚገባው በቀን ስንት ነው የሚወጣው ያው ይሄ ግልጽ ነው ሳውዲ አረቢያ ውስጥ ለሚኖር ሰው ማለት ነው ስለዚህ በባህር የሚመጡ ወንድሞቻችን አሉ በዚህ ሶስት ሳምንት ውስጥ ወደ አራት አምስት ሴት ልጆች በጣም እያለቀሱ የደወል ልጆች አሉ ያለቀሱበት ምክንያት ምንድን ነው ወደ እኔ የደወሉበት ምክንያት ምንድን ነው በሳውዲ አረቢያ ውስጥ በመሀይል መሀይል በሚባለው ቦታ ላይ ማለት ነው በተለይ መሀይል አካባቢ ማለት ነው በጣም ብዙ ልጆች በራሳቸው ዜጋ ይህንን ጉዳይ ይህንን ድርጊት የሚፈጽሙት ኢትዮጵያውያን ዜጎች ናቸው እነዚህ ኢትዮጵያውያን ዜጎች ኢትዮጵያውያን ወንድሞቻችን ከባህር መጥተው የሳውዲ ድንበር አልፈው ሳውዲ መሬት ገብተው ገንዘብ የሚከፍላቸው ከአንድ ቦታ ወደ አንድ ቦታ ከድንበር ወይም ደግሞ የሳውዲ መሬት ከረገጡ በኋላ ገንዘብ ከፍሎ የሚቀበላቸውን ሰው ስለሚያጡ ወይም አማራጭ ስለማይ ስለሌላቸው በእግራቸውን ጉዞ ይጀምራል ማለት ነው የእግር ጉዞ ማለት ነው ከየት ከሳውዲ ደንበር ወደፊት ማለት ነው ላይክ ወደ ደርብ መሀይል አብሃ ምናምን ወደሚባሉ ቦታዎች ማለት ነው እንግዲህ እነዚህ ሰዎች ሲጓዙ ምንም የሚያጠኑት እንትን የለም ምንም የሚደርሳቸው ወሬም የለም ወደፊት መንገድ ምን እንዳለ ኦሬዲ እነሱ በቃ አንድ እና አንድ ነገር የሚጠነቀቁት ከምንድ ነው ፖሊስ እንዳይዛቸው ብቻ ነው የሚጠነቀቁት እነዚህ ተጓዦች ማለት ነው እዚህ ላይ ያለው የኢትዮጵያውያን የራሳችን ዜጎች የሚፈጽሙት በጣም ዘግናኝ የሆነ ድርጊት ግን እነሱን አያቁም። ምክንያቱም እንዲያውም የኢትዮጵያው ዜጋ ካገኙ እነሱ ይደሰታሉ እንጂ የሆነ ችግር ይደርስብናል ብለው አያስቡ ለምን ምናልባት እንደዚህ የሚያስቡ ሰዎች ቢኖሩ ሳዑዲ በተደጋጋሚ መጥተው የተመላለሱ ሰዎች ይህንን ነገር ሊያቆት ይችላሉ አዳዲስ ሰዎች ግን ምንም የማያውቀው ህፃኖች ወጣቶች የ17 የ18 0 እድሜ በዚህ እድሜ ላይ የሚገኙ ወጣቶች ሳኡዲ መሬት እንደገቡ በእግራቸውን ይጓዛሉ መሀይል በምትባል ቦታ ላይ ካሁን በፊት የሆነ ልጅ አቅርቤላችሁ ነበር ያ ልጅ በገዛ የራሱ ዜጎች በገዛ ኢትዮጵያውያን ናቸው እንግዲህ እነዚህ ልጆች በጩቤ ወግተው ሰውነቱን አበላሽተው እንዳለ ሙሉ ሰውነት ለምን ነው እንደዚህ የሚያደርጉት ገንዘብ ነው እነዚህ ኢትዮጵያውያን በነዚህ ቦታዎች ተደራጅተው አሉ ማለት በአንድ አካባቢ ላይ ተደራጅተዋል ኦሬዲ ኢትዮጵያውያኖቹ ማለት ነው ምንድነው የሚያደርጉት ምንም ማያቀውን ሚስኪን ኢትዮጵያዊ በመንገድ ላይ የሚጓዘውን ያ ሰው እየያዙ እዚህ ሳውዲ ውስጥ ቤተሰብ ካለው ዘመድ እህት ወንድም ካለው በቪዲዮ በቪዲዮ እየሳዩ ማለት ነው ቁጥር ስጠን ይላሉ መጀመሪያ ቁጥር ሲሰጣቸው ያ የተያዘው ሰው ማለት ነው መንገደኛው ልጅ ቁጥር ሲሰጥ ይደውልና ወደ ቤተሰብ እንደዚህ እየቀጠቀጡ እየገረፉ በጩቤ እንደዚህ እየተለተሉ ሰውነቱ ምናምን ነገር ለዛ ቤተሰብ እዚህ ላይ ያለው ቤተሰብ ይደውላሉ ማለት ነው ምንድን ነው የሚያደርጉት ወይም ከኢትዮጵያ ገንዘብ ማስሐውል አለብህ ወይም ደግሞ ከዚህ ሀገር ከሳውዲ እንደምንም ብለው ቤተሰቦችን ህይወትን ለመትረ እንዲተርፍ የሚፈልጉ ከሆኑ እንደምንም ብለህ ገንዘብ አስልክ የሚል ነው ነው ይሄንን የሚያደርገው ኢትዮጵያውያን ናቸው በገዛ የራሳችን ዜጎች ማለት ነው በራሳቸው ዜጋ ላይ እንደዚህ አይነት ድርጊት እየፈጸሙ ነው በዚህ ሶስት ሳምንት ውስጥ አራት አምስት ልጆች ይያለቀሱ ይደውሉኛሉ ነገር ግን ሁላችንም እንደዚህ በቸልተ ይሄንን ጉዳይ በቸልተኝነት ማለፍ የለብንም ለምን ነገ ከነገ ወዲያ የሚገባው ወጣት ምንም ያቆታ ተአምር የለውም ሰተት ብሎ ንሱ ጋር ይገባል እዛ መሀይል ላይ ወይም አብህ አካባቢ ላይ ምንም የሚያውቀው ተአምር የለም ምንም የሰማው ነገር የለም እዛ ከገባ በኋላ የሚጠብቀው ነገር ግን በጣም ከባድ ነው የሚሆነው አሁን ምንድነው ዋናው መልእክተኔ አንደኛ ደረጃ እዚህ ሳውዲ አረቢያ ላይ ይኖራችሁ እህት ወንድሞቻችሁ ወይም ደግሞ እንደዚህ የጎረቤት ሰው የምትጣቁቱን ሰው ወደዚህ ሀገር በእግር ሲጓዝ ከወደኋላ ገር ማለትም ከጂዛን ወይም ከሳቢያ ወይም ከድንበር ከራጎ ከጀበል ሐሸር ምናምን ሲጓዝ ወደፊት ወደ አብሃ ወደ መሃይል ወደ አልባ ምናምን አካባቢ ማለት ነው በዚህ መንገድ ላይ ሲጓዝ ከምስ ምሽት መይል አብሃ አካባቢ ላይ ቢያንስ ቢያንስ እዛ መንገድ ላይ አራት ወይም ደግሞ ሰዎስ ከዛ በላይ ሆነ ቢጓዙ ያ የሚመጣው ልጅ ቤተሰባችሁ ወይም የምታውቁትን ሰው ይሄንን ጥቆማ እንድትሰጡ ትፈልጋለሁ አንደኛ ደረጃ ብቻውን እንዳይጓዝ በፍጹም ማለት ነው በዛ ቦታ ላይ አንድ ኢትዮጵያዊ ብቻውን መጓዝ የለበትም። ብቻውን ከተጓዘ ኦሬዲ ይያዛል እነዚህ ኢትዮጵያውያን በየቦታው በየዋዲው ማለት ነው በየወንዙ ሰው እዛ ነው የሚኖሩት የራሳቸው መሳሪያ አላቸው የራሳቸው ሁሉም ነገር አላቸው በጣም ነው የሚገርማቸው የሳውዲ ፖሊስ ራሱ የሳኡዲ ሹርጣ ማለት ነው የሳኡዲ ፖሊስ ይፈራቸዋል እነዚህ ሰዎች ይሄን ታምናላችሁ እጅግ በጣም ለማመን የሚከብድ ሆነ ይሄ አሁን ይሄን ይህን የሚያምን ሰው ይኖራል ብላችሁ አስባላችሁ የሳዑዲ ፖሊስ የሳዑዲ ሹርጣ እነዚህ የተደራጁ ኢትዮጵያውያንን ይፈራቸዋል። አይገባም ደፍረው አይገቡም የሳዑዲ ፖሊሶች ራሱ ምክንያቱም እነዚህ ሰዎች የተደራጁት የራሳቸው የሆነ መሳሪያ አላቸው ሁሉም ነገር የተደራጀ ነገር አላቸው እሰቡት እንግዲህ በራሳቸው ዜጋ ላይ እንደዚህ አይነት ዘግናኝ ድርጊት እየፈጸሙ ነው አሁን የደወሉልኝ ልጆች ሁለቱ ወንድሜ እንደዚህ እንደዚህ አርገው እያሰቃዩት ነው ቪዲዮ ጠዋት ማታ እያሳዩኝ እየደበደቡ በጩ እየተለተሉ ሰውነቱን ደም ጭንቅላቱን እየፈረከሱ ያሳዩኝ ነው እባክ እኔ ያለሁት አሁን እዚሁ ሪያድ ላይ ነው ነገር ግን ያለሁት ስራ ቦታ ነው ግን ገና አንድ ወሬ አልሞላው ምን አባቴ ላድርግ አምስት ሺህ ሳውዲ ሪያል ጠየቁኝ አለች አንዲቷ ስትደውልኝ ማለት እያለቀ ስቅስቅ ብላ እያለቀሰች ማለት እሰው አምስት ሺህ የሳዑዲ ሪያል ጠየቁኝ ከየት ላምጣ ወሬም አልሞላም ሁለት ሺህ እንኳን እንዳልቀበል ወሬ አልሞላም እንዳልበደር የሚያበድረኝ ሰው አጣ ወንድሜን ግን እያሰቃዩት ነው እባክ የሆነ ነገር ሰዎች እንዲረዱ ምናምን ነገር አድርግልኝ ብላ ደውላልኝ ነበር አንዲቱ ደግሞ በዛ አካባቢ የምታቀውን ሰው ወንድሜን እንዲደርሱለት ብላ የደወለችልኝ አለች ከዚሁ በተጨማሪም ብዙ የደወሉኝ ልጆች አሉ በዚህ ጉዳይ ላይ ሁላቸውም ግን በጣም የሚገርመው ነገር በተመሳሳይ ቦታ ነው እዛ መሀይል አብሃ ውስጥ ማለት ነው አንዲቷ ብቻ ናት ከሚስ ምሽት ነው እንደዚህ የተደረገው ብላ የደወለችልኝ ታቃላችሁ ስለዚህ አንድም ከሚስ ምሽት መሀይል አብሃ ሲደርሱ ማንኛውም በባህር መቶ ሳዑድ አረቢያ የገባ ወንድም ዘመድ የጎረቤት እንደዚህ የምታቁፍ ሰው በሰው የምታውቁትን ሰው ቢያንስ ደውላችሁ እዛ ቦታ ላይ ሊደርስ ሲል ኦረዲ ምንድነው ደርብ አካባቢ ከደረሰ በኋላ ከደርብ በኋላ ያለው ብቻል ብቻል ሌላ መንገድ ቀይሶ ቢጓዝ ካልሆነ ደግሞ በዛ መንገድ ላይ በፍጹም አንድ ሰው ለብቻው እንዳይጓዝ ይህንን ላስጠነቅቃችሁ እወዳለሁ? ወንድም ያላችሁ ዘመድ ያላችሁ ኢትዮጵያዊነት የኢትዮጵያዊነት ስሜት የሚሰማችሁ ኢትዮጵያውያን የሆናችሁ ሰብአዊነት ሁሉ የሚሰማችሁ ይህንን መልእክቴ ሼር አድርጉት የእውነቴን ነው ወጣት ምንም የማያውቀው ገና ህፃን ልጆችን ህይወታቸው ይቀጠፋል እዚህ በገዛ የራሳችን ዜጎች ማለት ነው ይህንን ግን አንድም በቃ ገንዘብ ከፍለው እንኳን ራሱ እህቶቻቸው ወንድሞቻቸው እንኳን ገንዘብ ከፍለው እንኳን ራሱ በጣም የሚገርመው ደግሞ ከኢትዮጵያ ራሱ ያስሐውላሉ እነዚህ ሰዎች ገንዘብ ከኢትዮጵያ ያስልካሉ ተመልከቱ እንግዲህ ቤተሰብ ኢሞ ስልክ ተደውለለት ቪዲዮ ኮል ተደውለለት ልጁን እየተቀጠቀጠ እየተጨፈጨፈ በጩቤ እንደዚህ ሰውነቱን እየተተለተለ ሲያይ ምንድን ነው የሚሰማው ስሜት ወላጅ ወይም ደሞ እህት ወንድም ምንድን ነው የሚሰማው ስሜት በጣም ከባድ ነው ስለዚህ ሁላችንም ይሄንን ጉዳይ የሆነ በቸልተኝነት ማለፍ የለብንም በጣም ብዙ ልጆች እየሞቱ ነው እዛ አካባቢ በጣም ብዙ ኢትዮጵያውያን ሰውነታቸው የጎደሉ አሉ እግራቸውን መራመድ የማይችሉ አሉ ብዙ ሰውነታቸው የተበላሽ አለ ማምለጥ እንኳን ቢፈልግ እዛው በጥይት ነው የሚመጡት ኦሬዲ ከአሁን በፊት ያቀረብኩትን ልጅ መቼም ታስታውሳላችሁ በጩቤ በዚህ በስኪን በካሪያ እንደዚህ ተጫውተው ሰውነቱን ከዛ በሽጉጥ መጥተው እዚህ ታፋው ላይ ነበር በሽጉጥ የመቱት ማለት ነው ይህም ታቃላችሁ ስለዚህ ይሄ በጣም ወሳኝ የሆነ መልእክት ነው አብዛኛው ወጣት የሚጓዘው እዚህ ሳኡዲ አረብ ላይ ምንም አያቅም በቃ ዝም ብሎ ነው የሚጓዘው ምንም የሚያውቀው ተአምር የለውም። ከአሁን በፊት ሳዑዲ አረብ መጥቶ ተይዞ ሀገር ቤት ገብቶ ተመልሶ እንደገና ሳኡዲ የሚገባውን ካለሆነ በስተቀር አዲስ ሆኖ ምንም ነገር ማያቅ ገና አዲስ አዲስ ሳዑዲ ስደት ወደ ሳኡዲ ለመጀመሪያ ጊዜ የሚገባ ወጣት ግን ምንም ነገር የሚያዳምጠው ነገር የለም የሚያቀው ታሪክም የለም በቃ እሱ የሚፈራው የሳኡዲ ፖሊስ እንዳይዘው መንገድ እየተጓዘ የሳኡዲ ፖሊስ ብቻ እንዳይዘው ነው የሚጠነቀቀው ኢትዮጵያው ይዘጋ ነገር ግን ከዚህ በላይ ኢትዮጵያዊ ማን ነው የሳዑዲ ፖሊስ ማ ቢዝ እንኳን ይዞ ነው የሚወረውር በሰላም ሀገር እንትገባል እዚ አለ እዚህ የተደራጁ ይዘው እኔ እንጃ እኔ በምን መልኩ ለነግራችሁ እንደምችል አላቀም ብቻ በጣም ከባድ ነው የሚሆኑ ስለዚህ ሁላችሁን ይህንን መልእክት አጠር ያለ መልእክት ነው ሁላችሁም ይህን መልእክቴን አስተላልፉ እህት ወንድም ዘመድ ያላችሁ ሰዎች ደግሞ በዛው የሚመጡ ሰዎችን ይህንን መልእክት ብታስተላልፉ በምታቁሱን ሰው ሁሉ እየደወላችሁ በዚህ አካባቢ እንዳትመጣ በዚህ መጥፎ ቦታ ነው ምናምን እያላችሁ ብትነግሯቸው በጣም የተሻለ ነው ብያ ምናለ እኔ ይህንን ጉዳይ እንግዲህ ያለውን ያየሁትን የሰማሁትን በቪዲዮ የተደገፈ በፎቶ የተደገፈ ነገሮች ሁሉ ስለደረሱ ነው ወደ እኔ ስለተላኩልኝ ነው ይህንን መልእክት ማስተላልፈው ምክንያቱ ዝም ብንል ነገም ከነገ ወዲያም ሌላ እንደዚህ አይነት ተጨማሪ ነገሮችን ዜጎች ምንም የማያውቁ ወጣት ልጆች ገና የ 17 ያ 18 ወጣቶችን እዛ ላይ መጥተው እየተሰቃዩ ነው ያሉት ስለዚህ ፕሊስ ባካችሁ መልእክቴን ሼር አድርጉ በተለፈ ሁላችሁም በእያላችሁበት ሰላሙን ያብዛላችሁ መልካም ጊዜ